ስርዓት ያለው ተቋማዊ የሆነ አስተዳደር ያለው የመጀመሪያው ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እጹብ ድንቅ ናት አይደል? ማን ነው መልከ ጼዴቅ? የስድስተኛው መቶ ክፍለ ዘመን የኢትዮጵያ መስቀል ነው። ከዛ በፊትም ሊኖር ይችላል። ክርስትና ሲመሰረት እኛ በቦታው ነበር ነው። ይሄ በኢትዮጵያ ብቻ አይደለም፣ በመላ ዓለም ክርስትና በነበረባቸው አገሮች ሁሉ ነበር። አራቱ ቅዱሳን ነገስታት ነው የሚባሉት። መሪ ሆኖ ቅዱስ በዓለም ላይ በጣም ከባድ ነው። አገልጋዮቹን እንዳያገለግሉ ንብረቶቻቸው ይወሰዳል፣ ገዳማቶቻቸው ይቃጠላሉ። ብዙ ነገር ነበር የሚደርሰው መከራ ማለት ነው። በታላቁ መጽሐፍ ላይ ስማቸው በተደጋጋሚ ከተጠቀሱት ሀገራት መካከል አንዷ ሀገራችን ነች። ሀገረ እግዚአብሔር የቅድስት ድንግል ማርያም የአስራት ሀገር ኢትዮጵያ። አሁን ያለችው ኢትዮጵያ ቅርጿ ከማነስ በስተቀር ያችው የጥንቷ የመጽሐፍ ቅዱስ ኢትዮጵያ ናት። በጥንተ ታሪኳ ኢትዮጵያ እስከ ላይ ላይ ግብጽ እስከ ህንድ ይላል። በጠቅላላው ህንዱ ቀያኖስ ደንበር ሆኖ እስከ ምስራቅ አፍሪካ ብዙ አገሮችን ታጠቃልል ነበረ። ይሁን እንጂ ከጊዜ ወደ ጊዜ መጠኗ እያነሰ መጥቶ አሁን ያለችው ኢትዮጵያ ስሙን እንደያዘች ከመሃል ትገኛለች። ከፍ ካሉት እኩል ከፍ ብላ ዘመኗን የጀመረችው የታላቅ ህዝብ ታላቅ ሀገር የሆነችው ኢትዮጵያ ገና በብሉይ ዘመን ሳለች ክርስቶስን ታውቀው በሕግ ልቡና ትጠብቀውም ነበር። መሪዎቿ ነገሥታትም እንዲሁ የክርስቶስን መወለድ ይናፍቁ ነበር። የሕገ ልቡና ነጋሲ የሚባለው እንግዲህ በመጽሐፍ ቅዱስ በብሉይ ኪዳን ስናጠናው ከአዳም ጀምሮ ነው። ዓለም በጋራ ሲመራባቸው የነበሩ ከአዳም ጀምሮ እስከ ኖህ ያሉት አስሩ ነገስታት ይባላሉ። ከአዳም እስከ ኖህ ያሉትኝ ከኖህ ጀምሮ ዓለምን ለሶስት መንግስታት ተካፈለች። የኢትዮጵያ ወይም ደግሞ የአፍሪካ እጣ ክፍል የሚባለው ካም ነው። ትልቁ በዓለም ከሶስቱ መንግስታት ትልቁ መንግስት የካም መንግስት የሚባለው ነው። ከካም እስከ መልከ ጼዴቅ አንድ የስርዓተ መንግስት ሲስተም ነው። አዳም ልጆቹ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ እንግዲህ እነዚህም ብቻ አይደሉም። ከሄኖክ እስከ አብርሃም፣ ከአብርሃም እስከ ሙሴ እነዚህ ሕገ ነጋሲ ይባላሉ። አርስተ አበው መልከጼዴቅ፣ ኢቴል፣ ዣን ሰንደቅ፣ ሰንደቅ አልማ፣ ዮቶራብ ወይም ራጉኤል እነኚህ ካህን ወነብይ ናቸው። ካህን ወነብይ ወንጉስ ናቸው። እነኚህ በጣም ትልልቆቹ በተለይ ሰንደቅ አልማ የሚባለው 407 ዓመት የኖረ ንጉስ ነው። የመጀመሪያዎቹን 10 ዓመታት በንጉሰ ነገስትነት የኖረ ነው። ቀጥሎ የነበረውን 250 ዓመታት ደግሞ ንጉሰ አራዊት ወሰብ ተብሎ የእንስሳና የአራዊት ንጉስ ተብሎ የኖረ ነው። የመጨረሻዎቹን ዓመታት ደግሞ ነቢይ እስያኤል ተብሎ የኖረ ነው እና የእሱ ስርዓት የተለየ ነው። በሱ በስሩ ነገስታቶች ያነግሳል። እነዚያ ነገስታቶች ስርዓታቸው ምንድን ነው? 10 ዓመት ከሞላው አንድ ነገስታት 10 ዓመት ከሞላው በኋላ እንደገና ይወዳደራል። ካሸነፈ ንግስና ይቀጥላል፣ ካላሸነፈ ይስተካበታል ማለት ነው።
በኦሪት ዘፍጥረት ምዕራፍ 18 ላይ የምናገኘው ማለት ነው። ዮቶራ ይባላል። የሙሴ የሊቀ ነቢያት ሙሴ አማት ማለት ነው። በህገልቡና ካህንም ንጉስም የነበረ ማለት ነው። እሱ ትልቁ እንትናው እግዚአብሔርን ያመልክ የነበረ ሙሴን ስርዓተ መንግስት ያስተማረ የአድሚኒስትሬሽን ሲስተም ያስተማረ መጽሐፍ ቅዱስ ላይ ስንመለከተው ሙሉን እንትናገኘዋለን። ከዛ ከሱ ቀጥሮ ኦባብሄር የሚባል የራጉኤል ልጅ እሱ 21 አመት ሙሴን በበረሃ የሙሴን አድሚኒስትሬሽን ያገዘ መጨረሻ ላይ ሙሴ ወደ ምድረ ከናን ሲገባ እሱ ዮቶራብን ተክቶ የኢትዮጵያ ንጉስ የነበረ ነው። ዘሁልቁ 10 ላይ እናገኘዋለን። እሱ ዘሁልቁ 10 ላይ ኦባብሄር ይባላል። ራሱ አዳም ከተሰጡት ሰባቱ ሀብታት አንዱ ሀብተ መንግስት ነው። ሰባት ሀብተን ያላቸው ከሰባቱ ሀብታት ሶስቱ ጎልተው የሚታወቁ ናቸው። ሀብተ ትንቢት፣ ሀብተ ክህነትና ሀብተ መንግስት የሚባሉት ማለት ነው። እነኚህ ነገሮች ሳይጓደሉ የመጡት በኢትዮጵያ ምድር ብቻ ነው። ኢትዮጵያ ደግሞ ከአዳም ጀምራ ሀብተ መንግስትን ይዛ እስከ ትናንትና ድረስ እስከ ቀዳማዊ አጼ ኃይለ ሥላሴ ድረስ መጣለች። ኢትዮጵያ በዘመነ ብሉይ አምልኮተ እግዚአብሔርን ትከተል እንደነበር ብዙ አመላካች ፍንጮች አሉ። እነዚህም አመላካች ፍንጮች ምንድናቸው? አንደኛ ከቦታው ከካርታ ስንጀምር አትላስ ፎር ሰከንደሪ ስኩል ኦፍ ኢትዮጵያ ሚል በ1972 በኛ ቁጥጥር የታተመ የካርታ መጽሐፍ አለ። ኢትዮጵያ ካርታ ሰራዎች ድርጅት ያሳተመ እዛ ላይ ኤንሽንት ወርልድ ሂስትሪ ኤንሽንት ወርልድ ማፕ ሲያሳይ ሳባ ይላል። ሳባ የሚለው አሁን ሰሜናዊ ኢትዮጵያ ክፍልና የመንን ጭምር ነው። የመን ደግሞ ያው እስከ ቅርብ ድረስ የኢትዮጵያ ግዛት እንደነበረች የሚያሳይ ነው። ሁለቱንም ሳባ ነው የሚላቸው። ማቅለም አለ ካርታን በአንድ አይነት ቀለም ነው ሳባ ብሎ የሚያሳያቸው ማለት ነው። ሁለተኛ በእስራኤል ይደረጉ የነበሩ በኢትዮጵያም የሚደረጉ በዓለም ላይ በኢትዮጵያና በእስራኤል ብቻ የሚደረጉ ነገሮች አሉ። አንደኛ የታቦትና የመቅደስ ስርዓትና አገልግሎት ነው። ስብሐተ እግዚአብሔር በቤተ መቅደስ በታቦት ያለው ኢትዮጵያና እስራኤል ነው። ኢትዮጵያ በዘመነ እስራኤል በዘመነ ብሉይ ነው። ኢትዮጵያ ደግሞ በብሉይም በሐዲስም ይዛዋለች። የዓለም ብቸኛ ምስክር ነች። ሁለተኛ የስርዓተ ግዝረት በእስራኤልና በኢትዮጵያ ነው። አውሮፓም አሜሪካም አያውቁም። ይሄንን እንደማያውቁ ማሳያው በሱስዮስ ዘመነ መንግስት አንዱ አዋጅ ወንድ ልጅ ግርዛት እንዲቀር ነው የሚለው። አሁን ግን በዘመናዊ ሕክምና እየሰለጠኑ መጥተው ወንድ ልጅ ግርዛት በሕክምና ዘርፈ ብዙ ጥቅም አለው ብለው ተግባራዊ ያደርጉታል። በዚህን የሚቃወሙ አሉ፣ የሚደግፉት አሉ። አሁን ድረስ እንደውም አንድ ጊዜ ያየሁት ምንድን ነው 61% የጀርመን ዜጎች ስለ ግርዛት ቃሉን እንኳን እንደማያውቁት ይላል። አሁን በአሁኑ 2006 ላይ በተደረገ ጥናት ነው የሚለው። 1992 በተደረገ ጥናትም እንደዚሁ። ስለዚህ ይሄ ግዝረት በኢትዮጵያና በእስራኤል ላይ የነበረ ነው። የወንድ ልጅ ብልት ነው የአክሱም ሐውልት። ያ ማለት ኪዳን አብርሃም የተገዘሩ ሰዎች ህዝብ ናቸው፣ ያልተገዘሩ ደግሞ አህዛብ ናቸው። ስለዚህ ህዝቤንና አህዛብን የምለየው በዚህ ምልክት ነው ብሎት ነበረ። ኢትዮጵያ ደግሞ የኦሪት ህግ አምላኪ ወይም ደግሞ በኦሪት ህግ ያለፈች ስለሆነች ኪዳነ አብርሃምን በጥበቧ በሐውልት ቅርጽ አስቀመጠች። ሌላው ደግሞ የሰንበት በዓል አከባበር አሁንም ኢትዮጵያና እስራኤል ናቸው። አንዱ በሱስዮስ ዘመን አንዱ አዋጅ ምንድን ነው? ቅዳሜ ሰንበት መከበሯ እንዲቀር ነው የሚለው። ይሄኛ ከዘመነ ብሉይ ጀምሮ ይዘን የመጣ ነው መሆኑን ያሳያል። እስራኤልና ኢትዮጵያ ትስስር ያሳያል። የቀዳሜ ሰለሞንና የቀዳሜ ምኒልክ የንጉስት ሳባና የንጉስ ሰለሞን ልጃቸው የሆነ ቀዳሜ ምኒልክ ከዛ ከእስራኤል ጋር ተያይዞ እንደመጣ ያሳያል። ሌላው የህዝቡ መልክ ነው። እኛ እንደ አብዛኛው አፍሪካዊ ጥቁር ብቻ አይደለንም። እንደ አውሮፓ ደግሞ ነጮች ብቻም አይደለንም። እንደ ሌላው ደግሞ ቀይ ብቻም አይደለንም። እንደ እስያ ቀዮች ብቻ አይደለንም። ኢትዮጵያ ውስጥ ቀይ አለ፣ ብስል ቀይ አለ፣ ቀይዳም አለ፣ ጠይም አለ፣ ጥቁር አለ፣ ደማቅ ጥቁር አለ። ይሄ የሁሉም የዓለም ህዝብ ሲጨመቅ እኛ ጋር ያለው ማለት ነው።
የጥቁሩም የነጩም ከለር ሲጨመቅ ቸኮሌት የሆነ ወይም ደግሞ ቡናማ የሆነ ከለር ይሰጣል። ጠይም ከለር እኛ ጋር ነው ያለው። የህዝቡ መልክ በራሱ ሌላው ደግሞ ኢትዮጵያ ውስጥ የብሊ መስዋዕት ይሰዋባቸው የነበሩ ቦታዎች አሉ። እንደ አክሱም ጽዮን፣ እንደ ተድባበ ጽዮን ተድባበ ማርያም፣ እንደ መነ መርጦለ ማርያም፣ እንደ ጣና ቂርቆስ፣ እነዚህ ገዳማት የብሉይ ኪዳን መስዋዕት ይሰዋባቸው ነበሩ። ይሄ አልታር የሚባለው መሰዊያው አሁን ድረስ በቅርስነት ያለበት ሁኔታ ነው ያለው። አሁን ይሄ ቀዳማዊ ሰለሞን ቀዳማዊ ምኒልክ የንጉስ ሰለሞንና የንግስት ሳባ ልጅ ሳይሆን ከእስራኤል ጋር ትስስር ሳይሆን የሁሉ ሊኖር አይችልም። እነዚህ ማሳያ ምልክቶች ኢትዮጵያና እስራኤል ትስስር እንደነበራቸው የቀዳማዊ ምኒልክ ንግስና ከእስራኤልና ከኢትዮጵያ የተጨመቀ የተዋሃደ እንደሆነ የሚያሳዩ ምልክቶች ናቸው። እንግዲህ በታሪክ እንደምናውቀው እስራኤላን ከማን ጋርም አይቀላቀሉም፣ ከማን ጋርም አያመልኩም አይደለ? ከኢትዮጵያውያን ግን ተመሳሳይ የሚያመልኩት አንድ እግዚአብሔርን ስለሆነ በአንድ መስዋዕት ቆመዋል። ኢትዮጵያ ገና በብሉይ ዘመን ከእስራኤል በፊት ከአብርሃም ትይዩ መንግሥትና ንግሥና ነበራት። በተለይም ንጉሥ መልከጸዴቅ ሥርዓተ አበውን ለልጆቹ በማስተላለፍ የከፍታዋ ዘመን ምልክት ለመሆን በቃ። መልከጼዴቅ የካም ልጅ ነው። ብዙ ጊዜ በጎልጎታ በኋላ ክርስቶስ የተቀበረባት ጎልጎታ ለረዥም ጊዜ ተለይቶ በብሕትውና አጽመ አዳምን እየጠበቀ በመኖሩ ምክንያት ማን ነው መልከጼዴቅ? እናት አባት የሌለው ፍጡር አድርገው ሰዎች ያስባሉ። ከሰማያት ከምድር እስከ ሰማያት ድረስ ዘንግ ጨብጦ ሰማይና ምድርን የሚያሽከረክር ራእይ ታይቶ ነበረ። ምድርን እንደ ሰም የሚያቀልጥ ሰማይን እንደ ጥጥ ባዘቶ አባስቶ የሚገዛ ካህን ንጉስ መሆኑ ገና ሲወለድ ታይቶ ጌራ ይባል ነበር። ከመጀመሪያው ማለት ነው ጌራ ይባል ነበረ። ከዛ ካደገ በኋላ መልአክ ነው ስምህ መልከጼዴቅ ይባል ከዚህ በኋላ ተብሎ መልከጼዴቅ ሆነ። መልከጼዴቅ ማለት የሳሌም ንጉስ ማለት ነው። ኢየሩሳሌም ይዞ ሁሉን ይገዛ የነበረ ታላቅ ንጉስ ነው። በዛን ጊዜ ነው እንግዲህ አብርሃም ከከለዳውያን ወይም ከካራን ወጥቶ ያገኘው። አብርሃም መልከጼዴቅን ያገኘው በምናኔ ህይወት እያለ ነው። መልከጼዴቅ እስከ ዕለተ ምጽአት ድረስ የሚቆይ ነው። እንደነ ኤልያስ፣ እንደነ ያሬድ፣ እንደነ ቀደምቱ አባቶች ደግሞ እንደነ ሄኖክ አይነት በብሔራውያን ያለ አባት ነው። ከአዳም እስከ ኖህ ያሉት አበው አስሩ አባቶች አሉ። የነሱን የህይወት ታሪክ የነሱን መጽሐፍ የአኗኗር ዘይቤ አንደኛው እሱ ነው። ሁለተኛው ደግሞ መጽሐፈ ሄኖክ ነው። ያስተላልፋቸው ወደ ልጆቹ ያስተላለፈላቸው ለሐሙኤል፣ ለኢቴልና ለአቢሜሌክ ለሚባል ለሶስቱ ልጆቹ ስርዓተ መንግስቱን አውርሶ፣ በተለይ ኢቴል ደግሞ ግዛቱ ጊዮን የሚባለው ጊዮን ወንዝ የሚፈስበት መናገሻ እሱን አድርጎ እንዲነግስ ስርዓት ሰርቶ ያለፈ ካህን ነው። አብርሃምን መልከጼዴቅ ካህኑ እንዳነገሰውና ሌሎቹን የአሕዛብ ነገስታት አምስቱን ነገስተ ኮሎዶ ጎሞር ድል አድርጎ መጥቶ ለካህኑ ለመልከጼዴቅ እንደገበረለት ሶስቱን ታላላቅ ምስጢራቶች መልከጼዴቅን በማግኘቱ ምክንያት ተገልጸውለታል። አንደኛው የአዲስ ኪዳን ምስጢረ ክህነት ነው የተገለጸለት። ሁለተኛው የሐዲስ ኪዳንን ስርዓተ መስዋዕት ወይም ቁርባንን ያወቀው። ሶስተኛው ደግሞ ምስጢረ ጥምቀት ዮርዳኖስ ሲሻገር ምስጢረ ጥምቀት ነው። እነዚህ ሶስቱ የሐዲስ ኪዳን ቋሚ ምሰሶዎች ናቸው። ሁለቱን ያገኛቸው ከካህኑ ከመልከጼዴቅ ነው። ስርዓተ ክህነትንና ምስጢረ ክህነትንና ምስጢረ ቁርባን ያገኛቸው ማለት ነው። ምስጢረ ጥምቀትን ግን ዮርዳኖስን ሲሻገር ነው ያገኘው። ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል የተባለው መልከጼዴቅን አግኝቶ ከተመለሰ በኋላ ነው። ወደ ሙሴ ስንመጣ ሙሴ የነበረበት ጣዖት ከሚመለክበት ቦታ ከግብፃውያን መንደር ነው የመጣው። ነገር ግን እግዚአብሔር እሱን በመልአከ ገጽ አማካኝነት ነጥቆ አምጥቶ ወደ ኢትዮጵያዊ ካህን ያገናኘው። የሚያመሳስላቸው ሁለቱም ያገኟቸው ኢትዮጵያውያን ካህናትን ያገኟቸው። ስለዚህ አብርሃም ከመልከጼዴቅ ጋር በመስዋዕት ተገናኝተዋል። ክህነት አለ እዛ ጋር፣ መስዋዕት አለ እዛ ጋር፣ ሃይማኖት አለ። ወደ ሙሴም ስትመጣ ከቤተ መንግስት ከጣዖታዊ ቤተ መንግስት ወጥቶ የሄደው ክህነት ወዳለበት ነው፣ ሃይማኖት ወዳለበት ነው፣ መስዋዕት ወደሚሰዋበት ነው።
እነኚህ ሁለቱን አባቶች ታገናኛቸው ከዛ ጀምሮ ያልተቋረጠ ምስጢራዊ ክህነት እንዳለ ተረዳለ። ሙሴ ከግብጽ ወጥቶ እስራኤላዊው ወጥቶ ሲመጣ የሚከተለው የነበረው አስተዳደር ፍራት አድሚኒስትሬሽን ሲስተም ይባላል ነው። ያ ማለት ምን ማለት ነው? እግዚአብሔር አለ፣ ንጉሥ እስራኤል ነው፣ ቀጥሎ ሙሴ አለ፣ መስፍን እስራኤል ይባላል፣ ከዛ በታች ህዝቡ ነው ያለ። ስለዚህ ህዝቡ ቀጣ ያ ሁሉ ህዝብ ወደ ሙሴ ነው የሚያገኘው ቀጥታ። ዮቶር ይህን ተመለከተ። መከተል ያለበትን የመንግስታዊ አወቃቀር አስረዳው። ለምሳሌ ቤተ መንግስቱ መዋቅር ምን መምሰል አለበት ሲል መጀመሪያ የሻለቃዎችን ምረጥ፣ የሻለቃዎች ኑሩ፣ ካንተ በታች የሻለቃዎች ኑሩ፣ ከሻለቃዎች በታች የመቶ አለቃዎች ኑሩ፣ ከመቶ አለቃዎች በታች የአምሳ አለቃዎች ኑሩ፣ ከአምሳ አለቃዎች በታች የአስር አለቃዎች ኑሩ። መንግስታዊ መዋቅሩ በዚህ መንገድ ይዋቀር። ነገር ግን ይህ መንግስታዊ ስልጣን የሚይዙ ሰዎች ግን መስፈርታቸውን አንደኛ ከህዝቡ መካከል አዋቂ የሆኑ ሰዎች እና ኃያላን የሆኑ ሰዎችን ምረጥ፣ ሁለተኛው መለኪያ ታማኞች የሆኑ ለህዝባቸውና ለአንተ ታማኞች የሆኑ ሰዎችን ምረጥ፣ ሶስተኛው መለኪያው እግዚአብሔርን የሚፈሩ ይሆኑ፣ አራተኛ መለኪያው ግፍንና ረብን የሚጠሉ ትዕቢትን የሚጸየፉ ይሆኑ፣ ግፍንና ረብን ትዕቢትን የሚጸየፉ ይሆኑ። አራት መለኪያዎችን እነዚህ የመንግስት ኃላፊዎች ሸክሙን በጋራ ትሸከማላችሁ፣ እግዚአብሔር ወደ ቃል ገዳን ወደ ገባላችሁ ሀገር በሰላም ትገባላችሁ። ውጤቱ ይሄ ነው። ይህንን የመንግስት መዋቅር ብትከተል የምታገኘው ውጤት ይሄ ነው ነው ውጤቱን ሁሉ አሳየው። ሁልቁ 10 ላይ የምናገኘው ልጅ ነው፣ ኦባብ ይባላል። የዮቶር ልጅ ነው። እሱ አብሮ ከሙሴ ጋር ቤተ መንግስቱን እንዲያደራጁ የመንግስቱ መዋቅር እንዲሰሩ አደረገ ማለት ነው። ስለዚህ ኦባብ ማለት በኋላ ከዮቶር በኋላ የኢትዮጵያ ንጉሰ ነገስት ነው። ኢትዮጵያ ተብሎ ነው የነገሰው። እሱ ሙሴን በዛ አንደኛ ቤተ መንግስቱን በዛ መንጋ አዋቀሩ፣ ሁለተኛ ደግሞ በበራው 21 ዓመት መርቶታል ሙሴን ማለት ነው። መልከጼዴቅ መንግስቱን አዋቀሩ በሶስት ምሰሶዎች ነው። አንደኛው ምሰሶ እግዚአብሔርን በጧትና በማታ የሚያገለግሉ የያዘ 400 ጉባኤ ያለው ነው። ሌላኛው ቤተ መንግስቱ ክፍል ሁለተኛው ክፍል ደግሞ ህዝቡን የሚያስተምሩ በእግዚአብሔር ቃል የሚመክሩ የሚገስጹ የሚያጽናኑ 400 ናቸው ቁጥራቸውም እነሱ። ሶስተኛው ክፍል የመንግስቱ የመልከጼዴቅ መንግስቱ ክፍል ደግሞ ቤተ መንግስቱን የሚመሩ ናቸው። ስለዚህ ያን የመልከጼዴቅ የመንግስታዊ አወቃቀር እስከ ዮቶር ድረስ መድረሱን ነው የሚያመለክተን ማለት ነው። የመልከጼዴቅ ልጆች ገና ያልተወለደውን ክርስቶስን እየናፈቁ እጅ መንሻ አዘጋጅተው እየጠበቁ በኢትዮጵያ ላይ ነገሱ። መንበረ ዙፋኑ ላይ ሆነው እጅግ በሚደንቅ ጥበባቸው ዓለምን አስደመሙ። ሰንደቅ ዓላማ የጉንዳንን ሰራዊት ተመልክቶ፣ የንብን ሰራዊት ተመልክቶ፣ የምስጥን ሰራዊት ተመልክቶ መንግስቱን በዛ መንገድ ያዋቀረ ትልቅ ካህን ነው። መንግስት ንጉሠ ነገሥት ነው። እሱ ብቻ አልነበረም። ይሄ አሁን በአሁኑ ዘመን ይሄ ጄኔቲክስ ኢንጂነሪንግ የሚባለው በጣም በጥልቀት የገባው የተገለጸለት ብንለው ነው የሚሻለው፣ የተገለጸለት ትልቁ ነብይ ነበረ። ፈረስና አህያን አዳቅሎ በቅሎን አግኝቷል። ምስጥንና ጉንዳንን አዳቅሎ ዘመሚት የሚባለውን ይሄ ቡናማ ከለር ያለውን የጉንዳን የምስጥ አይነት መንገድ የሚከተል ሰራዊት አለ፣ እሱን አግኝቷል። ማየ ህይወት የምትባል የህይወት ውሃ መቼና እንዴት እንደሚፈልቅ ከአለት ላይ ዛፍ ከበቀለ እና ከዛ አለት ላይ የሚፈልቅ ውሃ ሞትን መግታት እንደሚችል ያስተማረ ሰው ነው። እና በዚህ ነው 407 ዓመት የኖረው ማለት ነው። በዚህ ጥበብ ነው። ጥበብ እንደ ሶሎሞን የተገለጸለት አባት ነው። ዘመነ ብሉይ እንዲሆኑ የኢትዮጵያን ከፍታ በጋድ ገለጠ። በእስራኤል ደግሞ ንጉሥ ዳዊት በካህኑ ሳሙኤል ተቀብቶ መንበረ ሥልጣኑን ጨበጠ። ጌታችን ከመድኃኒታችን ኢየሱስ ክርስቶስ መወለድ በፊት ንጉሥ ዳዊት ባረፈ ጊዜ ልጁ ሰለሞን መንበረ መንግሥቱን ያዘ። እናም 980ዎቹ ግድም በኢየሩሳሌም ቤተ መንግሥት በንጉሡ ልብ ውስጥ ታላቅ ደስታ ሆነ።
የታላቅ ሀገር ታላቅ ንግስት ተገኝታበታለችና። ታምሪን የሚባል ነጋዴ ነበራት። ታምሪን ስለ ሶሎሞን ጥበብ እየመጣ ይነግራት ነበር። በተለይ በአንድ ወቅት ያደረገውን ጥበብ ነገራት። ፍርድ የፈረደውን ፍርድ ሲነግራት ሐሳቧ ተነሳና ይሄንን ማየት አለብኝ ብላ የዘመተች። እሱ ፍርዱ ምንድነው? ሁለት ሴቶች በአንድ ቤት ይኖሩ ነበርና አንደኛዋ ለጻውን ተጭና ገደለች፣ ሌላኛዋ ደግሞ ጤናማ ነበር። እሱ ፍርድ አንድ ተጣሉ። ሁለቱ የተረ በህይወት የተገኘው ልጅ የማን ነው የማን ነው በሚል ተጣሉ። ለሱ ፍርድ ቀረበ። ለሶሎሞን ፍርድ ሲቀርብ የሚለይበት መንገድ የለውም። በዛ ሰይፍ አማካኝነት እንዲህ ሲያደርግ እናትየዋ አይ በቃ ተወሰድ እሷ አለች። በዚያ ምክንያት ልጁ የዚችኛዋ ልጅ ነው ብሎ ሶሎሞን ፍርድ ሰጠ። ይህንን ሲነግራት እጅግ በጣም ተደንቃ ነበረ። ከዛ እሷ ሶሎሞን ልትጎበኝ ወደ ኢየሩሳሌም ወረደች። ሶሎሞን አገኘች። ከሶሎሞን ጋር ተዋወቁ ማለት ነው። በዚያ ምክንያት ንጉሥ ምኒልክ ተጸነሰ። በአክሱም ቤተ መንግሥት በእናቱ እንክብካቤ ያደገው ምኒልክ አሁን 20 ዓመት ሞላው። እናም አባቱ በእስራኤል ላይ የነገሰው የንጉሥ ዳዊት ልጅ ጠቢቡ ሰለሞን መሆኑን በማወቁ በእናቱ መልካም ፈቃድ ኢየሩሳሌም ተጉዞ በአባቱ ቤተ መንግሥት ተገኘ። ለንጉሥ አባቱም ከንግሥት እናቱ የተላከውን እጅ መንሻ ሰጠ። ሰለሞን ወዶት ነበረ። መጀመሪያ ገና አባቱን ለመጠየቅ ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሲሄድ መልኩ ቁጭ ቁልጭ ቁርጥ እሱን ሰለሞን ነው የሚመስለው። እና ሰዎች ያው በወጣትነቱ ነው እንጂ ይሄኛው ነው ሰለሞን ወይስ ያኛው ነው ሰለሞን እያሉ በጣም ግራ ተጋብተው ነበር ይላል። የንጉስ ልጅ ነው። የንጉስ ልጅ ሲመጣ ያው የንጉስ አቀባበል ነው የሚደረግለት፣ ልዑላዊ ንጉሳዊ ቤተሰብ ስለሆነ ከዛ አንጻር ከፍተኛ አቀባበል ነው የተደረጉለት። አቀባበሉ በዛ በምንድን ነው? በቤተ መንግስት ነው። ስለዚህ ከፍተኛ አቀባበል ተደርጎለታል። ስርዓተ መንግስቱንም እዛ እየተማረ ቆይቷል ለ3 ዓመት ያክል። ነገር ግን እስራኤላውያን ያው እነሱ የእኛን የንግስና ስርዓት የእኛን ንጉሳዊ ቤተሰብ የእኛን ልጆች ይጋፋብናል ብለው ከሚል አንጻር ይመስለኛል ሰለሞን በዚህ ግፊት በእነሱ ግፊት ነው ወደ ኢትዮጵያ እንዲመለስ ያደረገው እንጂ ወዶት ነበር መጀመሪያ። ምኒልክ ህገ ኦሪትንና መንግስታዊ አስተዳደርን እየተማረ ለ3 ዓመታት በእስራኤል እንደቆየ ንጉሥ ሰለሞን እስራኤላውያንን የመጀመሪያ ልጃችሁን ሁሉ ሰብስቡልኝ አለ። የእስራኤል የበኩር ልጆች ተሰበሰቡ። ንጉሳቸውም 50 ልጁን አጅበው ወደ ኢትዮጵያ እንዲሄዱ አዘዛቸው። ከታዘዙት አንዱ የሊቀ ካህኑ ሳዶቅ ልጅ አዛርያስ ሆነ። አዛርያስም ምኒልክን አጅበው ለሚሄዱት ሁሉ ሊቀ ካህን እንዲሆን ተመረጠ። በታሪክ እንደሚታወቀው 500 ካህናት ከነ ቤተሰቦቻቸውና ጽላተ ሙሴን ይዞ ነው የመጣው፣ ታቦተ ጽዮን ይዞ ነው የመጣው። 500 ሰዎች አንድ ነገድ ናቸው፣ የሌዊ ነገድ የሚባሉት። የሌዊ ነገድ ለክህነት የተመረጠው ነው። ከዛ የይሁዳ ነገድ አለ፣ የብንያም ነገድ አለ፣ የአሴር ነገድ አለ፣ የኢሳኮር ነገድ አለ፣ የኤፍሬም ነገድ አለ፣ የምናሴ ነገድ አለ። እነዚህ ከተለያዩ ከ12 ነገድ እስራኤል የተውጣጡ ናቸው። እነዚህ የመጡት ደግሞ ካህናቱን አጅበው እንደገና ደግሞ ንጉሳቸውን የንጉሳቸው ልጅ ቀዳማዊ ምኒልክን አጅበው ነው የመጡት። ከዛም ወዲህ በተለያየ ጊዜ ደግሞ እንደዚሁ የመጡ አሉ። እስከዛ ድረስ እንግዲህ እነኛ 500 ካህናት ከነ ቤተሰቦቻቸው ሌሎችም ደግሞ የ12ቱ ነገድ እስራኤል ተወላጆች እነሱ እየመጡ ከህዝቡ ጋራ ተዋለዱ፣ ተዋሃዱ፣ ተጣጣሙ። ዛሬ የኛ የኢትዮጵያን መልክ አስገኙ ማለት ነው። ሊቀ ካህኑ አዛርያስ በታቦተ ጽዮን ፊት ቆመ፣ ጸለየ። ንጉሥ ሰለሞን ለኢትዮጵያ በሰጠው መጎናጸፊያ አድርጎ ታቦተ ጽዮንን ይዞ ከቤተ መቅደሱ ወጣ። ቀዳማዊ ምኒልክም በሰረገላው ሆነ። ወደ ኢትዮጵያ የሚደረገው ጉዞ ተጀመረ። በምድር ላይ ያለ እግዚአብሔር ፍቃድ የሚከሰት ክስተት የለም። እንኳን ሌላ ፈርዖንን እንኳን ምንድን ነው ያለው? እግዚአብሔር ኃይሌ በምድር ላይ ይገለጽ ዘንድ አስነሳሁ ነው ያለው። ፈርዖን ምን አይነት ነው? ሰው በጡብ ጭቃ ጋር እየረገጣችሁ ስሩ፣ ግንብ ስሩ የሚል ሰው ነው። ያንን እንኳን እግዚአብሔር ኃይሌ በምድር ላይ ይገለጽ ዘንድ አስነሳው ይላል። ህዝብ
ወደ እግዚአብሔር በጸሎት ሲጠነክር እግዚአብሔር ፈሪሃ እግዚአብሔር ያለው ንጉስ ያስነሳል። ህዝብ በኃጢያት ሲደነድን ደግሞ እግዚአብሔር ጨካኝ ንጉስ ያስነሳል። ስለዚህ ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ታቦተ ጽዮንን ይዞ የሚጓዘው ምኒልክ እንደ እግዚአብሔር ፈቃድ ሆኖ ከኋላው የደረሰበት አሳዳጅ ከፊቱም ቆም የሚል አጋጅ ኃይል ሳይኖርበት ባህረ ኤርትራን ተሻገረ። ለወራት የተደረገው ጉዞ ተጠናቀቀ። እነሆ ኢትዮጵያ በታቦተ ጽዮን ተባረከች። ኢትዮጵያውያን ሁሉ እልልታን አቀረቡ። ከበሮና ጽናጽል ድምጻቸውን አሰሙ። ለተከታታይ 40 ቀናት ያልተቋረጠ ድግስ ተደግሶ ደስታና ፍስሐ ሆነ። ነሆ የመጀመሪያው ወርቃማ ዘመንን በመሆን በታሪካችን ተመዘገበ። ታቦተ ጽዮን መምጣት ቀደም ብሎ ንጉሥ ሰለሞን ለንግሥት ሳባ የሰጣት የዴር ሱልጣን ገዳም ይዞታ የንግሥቲቷ ዘመን የአገራችንም የቤተ ክርስቲያናችንም የከፍታ ዘመን መሆኑን የሚመሰክር የታሪክ አንደበት ነው። ዴር ሱልጣን እስራኤል አገር ያለ ገዳም ነው እና ንብረትነቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው፣ የኢትዮጵያ ነው። ድር ሱልጣን ያው በዘመነ ብሉይ ነው ንግስት ሳባ ወደ ንጉስ ሰለሞን የእስራኤሉ ንጉስ ሰለሞን እሱ ጠበኛ መሆኑን ሰምታ ለማየት በሄደች ጊዜ ያው ዛ ስትመጣ በመጣች ጊዜ የምታርፍበት ቦታ ሰጣት። ከዛ ጊዜ ጀምሮ ኢትዮጵያ ነው። ከዛ ቀዳማዊ ምኒልክ ከሁለቱ ከንጉስ ሰለሞንና ከንግስት ሳባ የተወለደው ቀዳማዊ ምኒልክ እሱ ደግሞ የአባቱን ርስት የአባቱን ሀገር ለማየት በሄደ ጊዜ እንደዚሁ አባቱ ከፍተኛ አቀባበል አድርጎለታል። ከዛ ጊዜ ጀምሮ ኢትዮጵያ ነው። ዘመነ ብሉይ ተፈጸመ። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችንን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወለደች። ነው ክርስትና የተጀመረበት ዘመነ ሐዲስ ተባ። ሱባኤ ሲቆጠርለት የነበረው ጌታ ተገለጠ። እኛም ማስቀድመንን ጠብቆ የነበረውን ክርስቶስን አየን። ክርስትና ሲመሰረት በቦታው ተገኝተን እጅ መንሻ ቀረብን። ክርስትና ሲመሰረት እኛ በቦታው ነበርን። ክርስትና ሲመሰረት ማለት ኢየሱስ ክርስቶስ ሲወለድ ማለት ነው። ካም የኛ አባት ነው። የካም ልጅ ደሸት ነው። ደሸት በጣና ደሴት ዙሪያ የሚኖር ነው። ሰፋ አድርገን ካየ ነው ደሸት በወርቅ ገበታ ውሃ እየቀዳ ሲያንጸባርቅ ድንግል ማርያም ሕፃኑን ታቅፋ በወርቁ ሳህን ላይ ትታየዋለች ለደሸት። ይደነቅና ለልጆቹ ድንግል ማርያም በድንግልና ጸንሳ በድንግልና ክርስቶስን ትወልዳለች፣ ወንድ ልጅ ትወልዳለች። ስለዚህ ጠብቁ ጊዜውን፣ ድንግል ማርያም በቤተልሔም ክርስቶስን በወለደች ጊዜ ይህች ኮከብ ትመራችኋለች፣ እሷን ተከትላችሁ ወርቅ፣ እጣን፣ ከርቤ ይዛችሁ ወደ ኢየሩሳሌም ተጉዛችሁ ኮከቧ ስታመለክታችሁ በቤተልሔም በዋሻ ድንግል ማርያም ሕፃኑን ታቅፋ ታገኛላችሁ። ይህን ገጸ በረከት እንድታበረክቱ ብሎ የእጅ መንሻ ደሸት ለልጆቹ ለልጅ ልጆቹ ነግሯቸው ስለነበር በቤተልሔም በዋሻ ውስጥ
ድንግል ማርያም ለወለደችው መድን ክርስቶስ ሕፃን ወርቅ፣ እጣን፣ ከርቤ አበርክተውለታል። ሶስት ነገስታት ናቸው አማህ ያቀረቡት። ሶስቱም ነገስታት ኢትዮጵያውያን ናቸው የሚል ጥብቅ መከራከሪያ አላቸው ሊቃውንት። አንደኛው ሙሉ በሙሉ ዓለምም ሁሉም የሚያምንበት ኢትዮጵያዊ ነው። ንጉስ ባዚን ወይም ደግሞ በዲዳ አስፋ አልፋ ይባላል። እንደውም ኢትዮጵያዊ ነው የሱን ኪነንጻ በአርኪኦሎጂ ቁፋሮ ያገኘው የባዜንን። የባዜን ታሪክ እንግዲህ 8 ዓመት ኢየሱስ ክርስቶስ ከመወለዱ በፊት 8 ዓመት ኢትዮጵያን መርቷል። ኢየሱስ ክርስቶስ ሲወለድ ለማየት ወደ ኢየሩሳሌም ከሄዱ የዓለማችን ሰዎች እሱ አንዱ እንደሆነ ይተረካል። ከዛም በኋላ መጥቶ እንደገና 8 ዓመት ኢትዮጵያ መርቷል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተወለደ ከ34 ዓመት በኋላ አንድ ኢትዮጵያዊ ኢየሩሳሌም ሄደ። ኢትዮጵያዊው ሰው እንደ ኦሪት እምነት ሥርዓት ሰግዶ በሰረገላው ላይ ተቀምጦ ወደ ኢትዮጵያ ሲመለስ በመንገዱ ላይ ፊልጶስን አገኘው። ይህ ሰው የንግሥት ህንደኬ ጃንደረባ የነበረው ባኮስ ነው፣ በሌላ ስሙ አቤላክ የሚባለው ጃንደረባ። ተስፋ ማት ወንጌል ማለት ናት አይደለ? የምስራች ነች። አዳም በ5500 ዘመን አድንሃል ሲባል የምስራች እየሰማ ነው። ከአዳም ከኖህ እያለ ቀጥ እየቀጠለ መጣና ይህ በሙሉ ወንጌል ነው። ሲወለድ ያን የነበረው ተስፋው ተገለጠ ማለት ነው። ወንጌል ማለት እሷ ነች። ስለዚህ በኢትዮጵያ ምድር የመጀመሪያውን የምስራች ዓለም ሳይሰማ ልደቱን የሰማችው ኢትዮጵያ ናት ማለት ነው። ስለዚህ ባኮስ ያመጣልን ጥምቀቱን ነው፣ የመዳኛ መንገዶቹን ማለት አፈጻጸሟን፣ የወንጌልን አፈጻጸም ወደ ኢትዮጵያ ይዟት ይዞልን የገባው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዘመንና እንዲሁም ደግሞ ክርስትና በተሰበከበት ዘመን የነበሩ የአካባቢ ታሪክ ጸሐፊዎች አሉ። ኢትዮጵያውያን በዛ አካባቢ እንደነበሩ የአይን ምስክርነታቸውን ጽፈው በመጽሐፍ በታሪክ መጽሐፍ ተጽፎ ተቀምጧል። እንግዲህ እነዚያ ባዕዳን ናቸው። ስለ ኢትዮጵያ የሚያገባቸው ነገር የለም፣ ግን ስላዩ እውነት ስለሆነ ብቻ ነው የጻፉት። ስለዚህ ጋዛም ድር ሱልጣንም ኢትዮጵያውያን ነበሩበት። ፊልጶስን ወነበቦ መልአከ እግዚአብሔር ለፊልጶስ ተንስ ወሁር ጊዜ ቀትር በፍኖተ በር ዘያወርድ ኢየሩሳሌም ለጋዛ ይላለኝ። እግዚአብሔር መልአክ ፊልጶስን ከጋዛ ወደ ኢየሩሳሌም በኢየሩሳሌም ወደ ጋዛ ወደሚወርደው በራ ሂድ ብሎ አዘዘው ይላል። ያ ማለት ፊልጶስ መልአኩ አመላክቶ ወደ መላከው ማለት ነው፣ ወደ ኢትዮጵያዊ ጃንደረባ ላከው ማለት ነው። ኢትዮጵያዊ ጃን ፊልጶስ ወደ ኢትዮጵያ ጃንደረባ ከደረሰ በኋላ ደግሞ እግዚአብሔር መንፈስ ቅዱስ ፊልጶስን ሁር ወትሎ ለዚህ ሰረገላ ይህን ሰረገላ ተከተለው ብሎ አዘዘው። ከዛ ፊልጶስና ኢትዮጵያዊ ጃንደረባ ተገናኙ ማለት ነው። የምታነበውን ታውቀዋለህ ሆይ ሲለው የሚያስተምረ ሳይሮ እንዴት ታውቀዋለህ አለ። ከዛ ወታዋስ ተብቆ ለፊልጶስ ፊልጶስን ለመነው ማለደው፣ ወደ ሰረገላው ገብቶ ይተረጉምለት ዘንድ ነብዩ ስለማን እንዳለ ስለ ራሱ ነው ወይስ ስለማን እንዳለ ይተረጉምለት ዘንድ ወደ ሰረገላው ጋበዘው። በሕማሙ አፉን አልከፈተም። ወመጻ ይጠባ ከመበግ እንደ በግ ይታረድ ዘንድ መጣ ይላለኝ። እንደ በግ ይታረድ ዘንድ መጣ። ወከመበግ ዘይነብብ በቅድመ ዘይቀርጾ በሚሸልተው ፊት በግ እንደማይናገር እሱም ዝም አለ። ለምሳሌ በግ ጸጉሩን ሲላጩተኝ ከብርድ የሚከላከልበትን ከፀሐይ ሐሩር ከብርድ ከቁር የሚከላከልበት ጸጉሩን ሲላጩት ዝም እንደሚል እሱም ዝም አለ። ምንም አልተናገርም። ሲጎትቱት በዘንግ ሲመቱት ምንም አላለም እያለ የሚለውን ነበር። የኢሳያስን ትንቢት ነው እያነበበ የነበረ ማለት ነው። ክርስቶስ በዮርዳኖስ እንደተጠመቀ ጋዛ ምንጭ ወርዶ በሐዋርያው በፊልጶስ እጅ የተጠመቀ ኢትዮጵያዊው የክብር ሰው ነው። ነዋማይ መኑ ይከላኒም ተጠምቆ ውሃ ይኸው እጠመቅ ዘንድ ማን ይከለክለኛል አለው። በአምላካችን በኢየሱስ ክርስቶስ ብታምንስ ተፈቅዷል አለው። በአምላክ በኢየሱስ ክርስቶስ ስም አጠመቀው። እንደ አባቶቻችን ትውፊት ከሆነ ኢትዮጵያ ጃንደረባ ሲጠመቅ ልክ በበዓለ ሃምሳ ለሐዋርያት እንደወረደው መንፈስ ቅዱስ ለእሱም ወርዶ ነበረ ይላሉ አባቶች በትውፊት ሲነግሩን ማለት ነው። ካጠመቀው በኋላ ግን ያ መንፈስ ቅዱስ ሰወረው፣ እግዚአብሔር መንፈስ ቅዱስ ፊልጶስን ሰወረው ይላል። ከተጠመቀ በኋላ ክርስትናን ችቦ ይዞ ወደ ኢትዮጵያ መጣ። አክሱም ላይ ችቦውን አበራ። ክርስቶስን አውቆ ሥርዓተ ጥምቀት የተፈጸመለት ባኮስ ወደ ኢትዮጵያ በተመለሰ ጊዜ
በቤተ መንግስቱና በአገሩ ላይ ወንጌልን ያስተምር ጀመር። በንግስቲቱ ገንዘብ ላይ አዛዥ የነበረው ባለሟል የእግዚአብሔር አገልጋይ ሆነ። በርሱ አማካኝነት አገራችን ክርስትናን የተቀበለች የመጀመሪያው አፍሪካዊት አገር በመሆኗ እሱም የመላው አፍሪካ ሐዋርያ መሆኑ እሙን ነው። በርስትህ በኢትዮጵያ በአቅራቢያ በኑቪያ በአሎዲያ ዳግመኛም እስከ ናፕታ እስከ ሳባ ድረስ ክርስትናን ለመስበክ የዞርህ የእንደቄና የህዝቧ ሹም ሆይ በአፍሪካ ችግር እንዳይኖር ጠብቀን እያልክ ወደ ጌታ ጸልይልን ይውታል እና መላ አፍሪካዋን እንደሰበከ በእነዚህ ሀገሮች እንደሰበከ ኢትዮጵያውያን ሊካውንት ዘንድ ይተረካል። ክርስትናው እየተጠበቀ መሆኑ ወንጀል እየተጠበቀሽ መሆኑ በቤተ መንግስት መጀመሪያ መሰበኩ ያመለክታል። ምክንያቱም በሌሎች ሀገሮች ከተራው ህዝብ ነው ስብከት የሚጀምረው። ከተራው ህዝብ ያደገ ነው ወደ ቤተ መንግስቱ የሚደርሰው። በኢትዮጵያ ግን ካለ ነው የጀመረ። ይሄ ከሌሎች ሀገሮች ለየት የሚያደርገው ያለምንም ደመፍሰስ የተከናወነ ድርጊት ነው። ምክንያቱም ከቤተ መንግስቱ ስለጀመረ ፊልጶስና ኢትዮጵያው ጃንደረባ ከአንድ ሰዓት ባልበ ያልበለጠ ጊዜ ነው የቆዩት። በዛ አንድ ሰዓት ውስጥ ወንጌልን አምኖ የተጠመቀ የመጀመረው ሰው እሱ ነው። ይሄ የሚያሳይ ምንድነው? ከዛ በፊት እንትኑ እንደነበረ ነው። አይ ይጠበቅ እንደነበረ የወንጌል ወይም ደግሞ የክርስቶስ መወለድ ይጠበቅ ስለነበረ የአንዲት ሰዓት ንግግር ብቻ ነው ለኢትዮጵያው ጃንደረባ ይበቃው ማለት ነው።